ሰላም እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ በQGIS Absolute Beginner ወይ ደግሞ የመጀመሪያ የQGIS ፕሮሰሶችን እና ያለን ከመጀመሪያው ጀምረን ከቱልባርስ ከፓኔልስ እና ከሌሎች ጀምረን ያሉ የተወሰኑ ቤዚክ የሆኑ QGIS ላይ ልንሰራቸው የሚችላቸውን ነገሮችን እናያለን ለተወሰነ ደቂቃዎች ማለት ነው። መጀመሪያ QGIS ዳውንሎድ እንዴት ማድረግ እንደሚቻል ሌላ ቪዲዮ ሰርቼ ነበር። እዚህ ቻናሌ ላይ ሊንክ አስቀምጥላችኋለሁ፣ እሱን ማየት ትችላላችሁ። ይሄኛው ሌተስት ቨርዥን 3.2 ነው እና ፍሪ ነው። ከሁሉም QGIS አፕሊኬሽኖች ደስ የሚለው ነገር ፍሪ ነው። በጣም ደግሞ ላይት ነው። ኮምፒውተር የማይጨናነቅ ትንሽዬ ሳይዝ ያለውና ግን በጣም ብዙ ሶፊስቲኬትድ የሆኑ ፕሮሰሶችን መስራት የሚችል ሶፍትዌር ነው እና አብዛኛው ሰው የሚጠቀመው ፕሪፈር የሚያደርገው ይሄን QGIS ነው። ሶ ፍሪ ዳውንሎድ አድርጋችሁ መጫን የምትችለው ሶፍትዌር ነው። እንዴት እንደሚጫን ወይም ደግሞ ሌተስቱ ካረንት የሆነ አፕሊኬሽኑም ደግሞ እንዴት ማግኘት እንደሚችሉ ሊንክ አስቀምጬላችኋለሁ። እሱም በስቴፑ ዳውንሎድ ማለት ትችላላችሁ ማለት ነው። ከዛ እዚህ ላይ ቤዚክሶቹን ከመጀመሪያ ጀምረን ሌየር ክሪኤሽን፣ ዲጂታይዜሽን እና አንዳንድ ሞዲፊኬሽኖች እንዴት ማድረግ እንችላለን ልክ አርክጂአይኤስ ላይ እንደምናደርገው የሚለውም በትንሹ እናያለን ማለት ነው። ኦኬ፣ ልክ ስንከፍተው ይሄ ይመጣል ማለት ነው። ቅጂስ ልክ ቅጂስ ላይ እንደሚመጣ ቴምፕሌት መረጣ ነው። ብላንክ ልክ ብላንክ ማፕ መረጥ እንደሚለው ማለት ነው። እና እዚህ ላይ ምንድን ነው ኮርዴ ሲስተም አለ። ደብሊውጂኤስ በደብሊውጂኤስ 84 ኢፒኤስጂ 4326 የሚል ኮርዴኔት ሪፈረንስ ሲስተም አለው። ስለዚህ ይህን ስንከፍተው ዳታ ይሄ ሌየር ፕሮፐርቲ ወይም ደግሞ ማፑ ይዞት ያለው ዴታም ወይም ደግሞ ሲአርኤስ ኮርዶ ሪፈረንስ ሲስተሙ ደብሊውጂኤስ ነው ማለት ነው። ልጅ እንጫናታለን። ጀስት ይሄኛው ሌየር ይመጣል፣ ይሄ ዊንዶ ይከፍታል ማለት ነው። እና የምንጀምረው ፓኔሎች እና ቱል ቦክሶችን እንዴት ነው መክፈት የምንችለው የሚለው እናያለን። እዚህ በቀኝ በኩል እንደግራ በኩል ሌየር የሚል ፓነል አለ። ለምሳሌ ቺ ሌየር ወደ አድ ስናደርገው ከዚህ ላይ ነው ሁሉንም ዳታዎች ፕሮሰስ ማድረግ የምንችለው። ከዚህ ውጭ ደግሞ ዳታ ፕሮሰስ የምናደርግበት ሌላ ሴቲንግ፣ ሌላ ፓኔል እናወጣለን። እሱን ለማየት እዚህ ጋር ቪው ብለን እዚህ ጋር ፓኔል አለ። ፓኔል የሚለው ውስጥ የተለያዩ አይነት ፓኔሎች የፈለግናቸው ፓኔሎች ቲክ እያደረግን እናመጣቸዋለን ማለት ነው። ለምሳሌ ይሄኛው ብሮዘር መምጣት አለበት። ብሮዘሩን አድ እናረገዋለን ማለት ነው። ልክ ብሮዘሩን ስናመጣ እዚህ ጋር ብሮዘር ትመጣለች፣ እዚህ ጋር ደግሞ ሌየሩ አለ። ስለዚህ ብዙ ጊዜ ይሄን ስለምንጠቀመው ወይም ዳታዎችን አድ ለማድረግ ስለምንጠቀመው ወደ ላይ ማውጣት እንችላለን። ይህን ከስር አድርገን ሌየሩን ለብቻ ብሮዘሩን ለብቻ እያደረግን እያቀያየር መጠቀም እንችላለን ማለት ነው። ስለዚህ ሌየር ለምሳሌ ሌላ አይነት በልክ የሆነ ዳታ ብዙ አይነት ዳታ ያለው ሌየር የሚኖር ከሆነ ሎድ የምናደርገው ዳታ ብዙ ዳታ የሚሆን ከሆነ ሌላ ሌየር መጨመር እንችላለን፣ ፓኔል ማለት ነው። እሱ ምንድነው ብሮዘር ቱ የሚለውም ከፍተን አድ ማድረግ እንችላለን ማለት ነው። ሌላም የፈለግናቸውም ፓኔሎች አድ በማድረግ የተለያዩ ኢንፎርሜሽኖች ማግኘት እና የተለያዩ ፕሮሰሶች መስራት እንችላለን። እዚህ ጋር አድቫንስድ ዲጂታይዚንግ ቱል አለ። ለምሳሌ ይህን ፓኔልም አድ በማድረግ እዚህ ላይ ሁሉንም ፓኔሎች ማግኘት እንችላለን። ለምሳሌ ፕለጊንስ ቱልባር እዚህ ጋር ያለው እሱን አድ ማድረግ እንችላለን። ፕሮጀክት ቱልባር አለ፣ ራስተር ቱልባር። እንደዚህ የምንፈልገውን ቲክ እያደረግን የማንፈልገውን እያወጣን ከዚህ ጋር አድ እያደረግን ብሮዝ ማድረግ እንችላለን ማለት ነው። ስለዚህ ብሮዘር የሚለው ሙሉ ዳታ ነው። አድ የምናረጋቸውን ዳታዎች እዚህ ጋር ስላላቸው ማግኘት ስለምንችል እሱም ከዚህ ጋር ማስቀመጥ እንችላለን ማለት ነው። ሌየር ደግሞ ጂስ ላይ እንደምናውቀው የምንሰራበት ሌየር አንድ ኤንቲቲ እዚህ ጋር ይከፍትልናል ማለት ነው። ስለዚህ ስለ ፓኔሎችን አድ ለማድረግ ከፈለግን እዚህ ጋር ቪው ብለን ፓኔልስ ብለን የምንፈልገውን ቲክ ማድረግ ማለት ነው። ሲቀጥል ደግሞ እዚህ ጋር ሆሪዞንታሊ የተቀመጡ ቱሎች አሉ። እነዚህ ደግሞ ቱል ባሮች ናቸው፣ የተለያዩ ቱል ባሮች ናቸው።
ጃይስ ላይ እንዳሉት ሁሉባሮች ናቸው ዙም ለማድረግ ዙም አውት ሲሚን ለማድረግ ሙቭ ለማድረግ ሴቪንግ ፎልደር ኒው ፎልደር ክሬት ለማድረግ እዚህ ጋር ደግሞ የዲጂታይዜሽን የዲጂታይዝ የማድረግ እና አት ዳታ አድ ለማድረግ ለምሳሌ ራስተር ዳታ ቬክተር ዳታ አድ ለማድረግ ከዚህ ጋር መምጣት ይችላለን ወይንም ደግሞ እዚህ ጋር ለምሳሌ ዳታ አድ ለማድረግ ከዚህ ዩስት ያለ ዳታ ወይንም ዩስት ወይንም ዜድ ውስጥ ያለ ዳታ ከዚህ ጋር ብሮዝ ማድረግ እንችላለን ኢንዳይሬክትሊ ደግሞ ከዚህ ጋር አድ ብለን ዳታውን ከዚህ ማምጣት እንችላለን ማለት ነው ስለዚህ የተለያዩ ፓኔሎች አሉ በቱሎች አሉ ልክ እንደዚሁ እነዚህን ቱሎች ማንፈልጋቸው ከሆነ ወይንም ደግሞ ሌላ ተጨማሪ ምንፈልገው ቱል ካለ እዚሁ ፊቪ ውስጥ ገብተን እዚህ ጋር ቱል ባርስ እንላለ ከዚህ ውስጥ ምን ፈልጉን ቲክ ያደረግን ማምጣት እና ማውጣት እንችላለን ማለት ነው ለምሳሌ ይሄ አትሪቡት ቱል ነው ወይ አትሪቡት ቱል ባል ነው ለክ ፊቸር ኤክስትራክት እንዳደረግን ወይ ደግሞ የተለያዩ ፊቸሮችን ዲፋይን ካደረግን በኋላ እያንዳንዱ ፊቸር አትሪቡት ለማውጣት የሚያስፈልገን ነው ስለዚህ እሱ እንዳለ ማድረግ እንችላለን ሌሎችን ምን ፈልጉን ቲክ ያደረግን ማን ፈልጉን ያወጣን ቱል ባሮቹን እዚህ ጋር አድርገን መቀጠል እንችላለን ማለት ነው ሌላ በዚህ በቀኝ በኩል አለ ፕሮሰስ ቱል ማለት ነው ፕሮሰሲንግ ቱል ነው እዚህ ላይ የተለያዩ ምንዛቸው ፕሮሰሶች አንድ ላይ አጠቃሉ ያዘ ነው ለምሳሌ ራስተር አናሊስት እነዚህ ራስተር አናሊስቶች ሁሉ እዚህ ውስጥ ተካተዋሉ ምንፈልገውም የአናሊስ አይነት እዚህ ጋር ሰርችን በማድረግ ማግኘት እንችላለን ማለት ነው ስለዚህ ጂአይስ የሚሰራው ሙሉን ስራ እዚሁ ኪውጂአይስ ላይ አናላይዝ በማድረግ ፕሮሰስ በማድረግ መጨረስ እንችላለን ማለት ነው እዚህ ጋር የምንፈልገውን አይነት አናላይሲስ ፕሮሰስ እዚህ ጋር ሰርች በማድረግ ማግኘት እንችላለን ማለት ነው ሶ ስለ ኪውጂአይኤስ ኢንተርፌስ የተወሰነ ይሄንን ካልን ቀጥታ አጅ ዳታ እንዴት ነው አጅ እናደርገው የሚለውን ማየት እንችላለን ማለት ነው ቅድም እንዳየነው ለምሳሌ በዚህ ጋር አድ ማድረግ እንችላለን በዚህ ጋር ደግሞ አድ ማድረግ እንችላለን በዚህ ጋር ግን ሞር ፕሪፈርብል የሚሆነው በዚህ ሳይት ወይ ደግሞ ከብራውዘሩ ዳታ አድ ስናደርግ ነው ለምሳሌ እዚህ ጋር አድ ራስተር ዳታ እና ቬክተር ዳታ ነው እዚህ ጋር ወይ ቬክተሩ ወይ ራስተሩ ማለት ነው ስለዚህ ራስተር የሚለውን መርጠን እዚህ ጋር ወደ ፋይሉ ናቪጌት በማድረግ ዳታውን ማውጣት እንችላለን ግን እዚህ ጋር ጄሲ ለምሳሌ ጄሲ ፋይል እንደምታውቁት ስንት ነው ያለው 5 እና 6 ወይ 5 ፋይሎች አሉት የፕሮጀክሽን የሼፕ ፋይል የሚለው የቴክስት ወይ የአትሪቡት እና የመሳሰሉት እንዳታዎች ያዘ ማለት ነው ስለዚህ በዚህ በኩል ስንሄድ እነሱን በታትኖ ነው የሚያመጣቸው ለምሳሌ እዚህ ውስጥ እንደዚህ ነው በትኖ የሚያመጣቸው ስለዚህ ሼፕ ፋይል የሚሆን መሆን የሚችለው ለምሳሌ ይሄ ነው ግን በዚህ ሳይድ በብራውዘሩ ስንሄድ ደግሞ እዚህ ጋር ሴቭ ያደረኩት ለኪውጂአይኤስ ቱቶሪያል ለምሳሌ እነዚህ ፊቸሮች አሉ ለምሳሌ ይሄ አንድ ሼፕ ፋይል ነው እዚህ ጋር ሁለት ሼፕ ፋይል ሶስት ሼፕ ፋይል ሁሉንም ፋይሎች አንድ ላይ ያያዘ ነው ማለት ነው ለምሳሌ ይሄን ድራግ አድርጎ እዚህ ጋር መጣል አውቶማቲካሊ ፖይንቶቹ ወይ ዳታው እዚህ ጋር ይመጣል ማለት ነው ኔክስት የሚፈልገውን ዳታ እንደዚሁ ድራግ አድርጎ ድሮፕ ማድረግ እንደዚሁም ደግሞ ድራግ አድርጎ ድሮፕ ማድረግ ማለት ነው ስለዚህ ቤስት ወይ የሚሆነው ዳታ አድ ለማድረግ ለዚህ ነው ልክ እንደዚሁ ራስተሩን ዳታ ከዚህ ጋር አድ ማድረግ እንችላለን ማለት ነው ስለዚህ ሌየርድ ወደ ሌየር ተመልሰን እዚህ ጋር ሶስት ሌየሮች መጥቷል ማለት ነው ሮድን ያዘ እዚህ ጋር ደግሞ በፖይንት ፊቸር የተቀመጠ ስኩሎችን ወይ ደግሞ የስኩሎችን ሎኬሽን ያዘ እዚህ ጋር ደግሞ በWGC ያለው የጅማ ከተማ ባውንደሪ ለምሳሌ ይሄኛው ማለት ነው በባውንደሪ ፖሊጎን ማለት ስለዚህ ሶስቱም አይነት የሼፕ ፋይል አይነቶች እዚህ ጋር አድማራግ እንችላለን ማለት ነው ሶ እዚህ ላይ ልክ ጃይስ ላይ እንደምናረገው እዚህ ፕሮፐርቲን ከፍተን ይሄን የፖሊጎኑን አድማራግ ላይኖቹን ፊሉን እንደዚሁም ደግሞ የተለያዩ ከለሮችን ሞዲፋይ ማድረግ እንችላለን በዛም እዚህ ላይ ራይት ክሊክ አድርገን እዚህ ጋር ፕሮፐርቲ እንከፍታለን ልክ ጃይስ ላይ እንደምንሰራው አርክማፕ ላይ እንደምንሰራው ማለት ነው ሶ እዚህ ጋር የሌየሩ ፕሮ ሲምቦሎጂ ላይ ገብተን ሲምፕል ፊል የሚለውን እዚህ ጋር አውትላይን ሲንግል አውትላይን ሲምፕል ላይ እናደርገዋለን ከዛ ሃሎ ይሆናል ማለት ነው ከዛ የአውትላይኑ ላይ የአውትላይኑ ደግሞ ከለር
ፈርጠን አጅስት ማረክ አስቀምጥ እንችላለን ይፈልግነው ካለር ማለት ነው። ለምሳሌ ይሄን ማለት ዘን እዚህ ጋር ስትሮክ ዊድዝ አለ ኦፍሴት አለ የተናዩ ሞዲፊኬሽኖችን እዚህ ጋር መጨመር እንችላለን ማለት ነው። yes ላይ እንደምናረገው ይሄን ካለሩ ማውጣት አድርገን እዚህ ጋር ፊል አድርገን ሲምፕል ፊል አድርገን አፕላይ አውጣው ማለት ነው። እዛ ካለሩ እዚህ ጋር አጅስት በማድረግ ቀይ ነው ለምሳሌ አፕላይ ሳደርገው ቀይ ከለር ይመጣልኛል ማለት ነው። ዊድዞቹን እዚህ ጋር እያየን መቀያየር እንችላለን። ሶ ይሄን በዚህ መልኩ የሲምቦሎጂ ማስተካከል እንችላለን የቬክተር ዳሃ ማለት ነው። ስለዚህ ይሄ ፊቸር ደግሞ ወይም ደግሞ ይሄ ሌየር ምን ምን ያዘ የሚለው ለማየት አፍትሪ አትሪቡት ቴብሎቹን ራይት ክሊክ በማድረግ ልክ አርካም አፕላይ እንደምናደርገው እዚህ ጋር ማየት እንችላለን። አፕላይ አትሪቡት ለምሳሌ ይሄ ምንድነው ምንም ነገር የለውም እዚህ ጋር የተጻፈ ባዶ ነው። ምንም የሚስተካከል የሚሞላ ነገር የለውም ባውንደሪ ብቻ ነው ያያዘው ማለት ነው። ቶ ለምሳሌ ሁለተኛው ፊቸር ስናየው የሮድን የሚያሳይ ነው። ይሄ አስፋልት ወይ ሜጀር ሮድ ነው ልክ እንደዛው እናስተካክለው። ፕሮፐርቲ ካለ ፕሮፐርቲ ብለን እዚህ ጋር ላይን መርጠን ካለሩን የፈለግነው ማድረግ እንችላለን። እዚህ ጋር ሲያም ጨምረን ካለሩን ጨምረን ስትሮኩን መጨመር እንችላለን። እንደዚህ ፕሮፐርቲ ማሳየት መቀያየር እንችላለን ማለት ነው ልክ እንደዛው በአትሪቡት ስለዚህ ጋር ማየት እንችላለን። ልክ እንደዚህ ስሜሙ ለምሳሌ ሜጀር ሮድ ነው። ስለዚህ ይህን ፊቸር ለብቻውን ልምረት ብል እዚህ ጋር ልክ እንደዚህ አይስ ሴሌክት ሲያደርገው እዚህ ጋር ይመርጠዋል። ሴሌክት ዳን ሴሌክት ሴሌክት ወር ክሊር ሴሌክሽን እዚህ አይስ ላይ እንዳለው ሁሉም ነገሮች እዚህ ጋር ይኖራሉ። ይህን ሴሌክት ሲር ዩዚንግ ኤክስፕሬሽን ወይም ደግሞ ሳይንታክስ ኩዌሪ በመጻፍ እዚህ ጋር ዳታ ሪትራይቭ ማድረግ እንዳለ ሴሌክት ኦል እዚህ ጋር ሌላ ፊቸር ቢኖር እዚህ ጋር አንድ ብቻ ነው እንጂ ሁሉም አንድ ላይ ሴሌክት እንዲያደርግ ዩኒቨርስ ሴሌክሽን ከአንድ ወደ ታች ከላይ ወደ ታች ማለት ዲሴሌክት ኦል ፊቸርስ ምናምን እዚህ ጋር ሁሉም ጃይስ ላይ የምናረጋቸው አክቲቪቲዎች እዚህ ላይ ማድረግ እንችላለን ማለት ነው። ሶስተኛው ፊገርም ወይም ሶስተኛውንም ሌየር ስናየው ከለሩ ምኑን ሁሉም ነገር ማድረግ እንችላለን ማለት ነው። እዚህ ጋር አውተር እና ኢነሩ ለምሳሌ በሰርክል ነው የተቀመጠው። ይሄን ከለር አድርገን ከዛ ስትሮኩን ደግሞ በጥቁር እናደርገው እንደዚህ አይነት ከለር ይሰጠናል። ሁሉም ነገር ማስተካከል እንችላለን ጃይ ስለንተ እናደርገው። ለምሳሌ ይሄን አትሪቡቱን ስናየው ለምሳሌ ሲቲ አለው ኔም አለው ከዛ አይዲ አለው ሶስት ፊቸሮች እዚህ አሰባት ፊቸሮች አሉ። ሁለት አትሪቡት አለ ለምሳሌ ይሄን ሴሌክት ሳደርገው ቺኒ መርጣት አለ በብቻ ያለችው አለ ብቻዋን እዚህ ጋር ይሄ ሴሌክት የሆነው ይሄ ነው። እንደዚህ እዚህ ጋር ሁለተኛ ላይ ደግሞ ሴሌክት እንደዚህ ቺኒ አይታት መርጣት አለች። ለምሳሌ ሴሌክት ዲሴሌክት ማድረግ ነው ሁሉንም ሴሌክት ማድረግ ክሊር ሴሌክሽን ልክ ጃይስ ላይ እንደምናደርገው እዚህ ላይ ማድረግ እንችላለን ማለት ነው። ሶ እዚህ ጋር ዳታ አድ ካደረግን ሁሉንም አይነት ዳታዎች አድ ካደረግን እዚህ ጋር የተለያዩ ሞዲፊኬሽኖች መስራት እንደምንችል ካየን ወይ ልክ ጃይስ ላይ እንደምናደርገው ሁሉንም አይነት የአትሪቡት ዳታ ላይ የምንጨምረውን ነው የምናወጣው ሁሉንም ነገር ማየት እንችላለን ልክ ጃይስ ላይ እንደምናደርገው ማለት ነው። ስለዚህ አሁን ቬክተር ዳታ እዚህ ላይ አድርገናል ወይም ደግሞ አድ አድርገናል። እነዚህ ላይ ክሊፕ በፈር ሁሉንም ፕሮክሲሚቲ ያሉትን የሜጀር ጂአይስ አናሊሶችን መስራት ወይም ደግሞ ማስኬድ እንችላለን ማለት ነው። ስለዚህም ደግሞ እዚህ ላይ ማየት የምንችለው ለምሳሌ ሌብል ማድረግ ለምሳሌ ይሄን ፕሮፐርቲ ውስጥ ገብተን እዚህ ጋር ልክ ሌብል አለ ማክስ አለ ስሪዲ ዲያግራም ፊልድስ አትሪቡት ፎርምስ ሁሉም ነገሮች እዚህ ጋር ይኖራሉ። ስለዚህ አሁን ለምሳሌ እነዚህ ሌብል ለማድረግ እዚህ ጋር መጥተን ሲንግል ሌብል የሚለውን ነክተን ከዛ ይሄ ፊልዱን በምንድን ነው ሌብል ማድረጉ የሚለው ሲቲ ወይም ደግሞ ኔም በሚለው ብሄድ
ከዛ እዚህ ላይ የተለያየ አይነት የከለርና የፎንት አይነቶችን መቀያየር እንችላለን። በኤሪያ ሊሆን ወይ ደግሞ ያለውን የፈለገውን ከለር መርጣለን። የቢግራሊን ቦልድ የሚለውን ማድረግ እንችላለን። ዝም ደግሞ ከለሩ በምን አይነት ከለር ይጻፍ የሚለውን ለምሳሌ በቀይ ይሁን መምረጥ እንችላለን። በቃ ባስፈልገን ነገር ከለር ፎንት ቺንግ ማለት ዘና ፕላይስ እንደነው እዚህ ጋር ይጻፍበታል ማለት ነው። ደግሞ ለብል ማድረግ እንችላለን ማለት ነው። ይህ ስላይ እንደምናደርገው የተለያዩ የጄስ አናላይሶችን እዚህ ላይ አድርገን መቀጠል እንችላለን። አንዲስ አትሪቡት አድ ማድረግ እዚህ ላይ መጨመር እንችላለን ማለት ነው። ሌላም ደግሞ ለምሳሌ እዚህ ላይ እንዴት ነው ቢዝ ማፕ አድ ማድረግ እንችላለን። ይሄ ከኦንላይን ላይ ዳውንሎድ በማድረግ እንዴት ነው ቢዝ ማፕ እዚህ ላይ አድ ማድረግ የምንችለው የሚለውን እናያለን። አንድ ቪዲዮ ሰርቻለሁ ከዚህ በፊት የኩዊክ ማፕ ሰርቪስ የሚባል የኦፕን ስትሬት ማፕ ቢዝ ማፕ እንዴት ነው እዚህ ላይ አድ ማድረግ የምንችለው የሚለውን ቪዲዮ ሰርቻለሁ። አንድ አፍታ እሱን ገብታችሁ ማየት ትችላላችሁ። ለምሳሌ እኔ እሱን አድርጌያለሁ፣ እሱን እዚህ ላይ አድርገን እናያለን። ለምሳሌ ፕለጊንስ ውስጥ ገብታችሁ ማኔጅ ኤንድ ኢንስቶል ፕለጊንስ የሚላለው እዚህ ውስጥ እዚህ ጋር ሰርች ታደርጋላችሁ። ኩዊክ ማፕ ሰርቪስ ለምሳሌ እኔ ኢንስቶል አድርጌ ስላለ እዚህ ጋር አን ኢንስቶል ይለኛል። ኦልሬዲ ኢንስቶል ሆኖ ስላለ ማለት ነው። ስለዚህ እቺን ፕለጊን ሰርች አድርጋችሁ ኢንስቶል ፕለጊን ወይም ደግሞ አድ ፕለጊን ብላችሁ እዚህ ውስጥ ታዲያስ አርኪጂያሳችሁ ላይ አድ ታደርጋላችሁ ማለት ነው። ሰው ከዚህ ቀጥያ ለምሳሌ እኔ ኦልሬዲ ኢንስቶል ስላደረኩት ቀጥታ ወደዛ ሂጄ እንደ ቤዝ ማፕ ከዚህ ፊቸሮች በታች እንዲሆኑ ማድረግ ይችላል ማለት ነው። ስለዚህ ዌብ ውስጥ ገብታችሁ ፕለጊኑን አድ ለማድረግ ኩዊክ ማፕ ሰርቪስ እዚህ ጋር መታለች ለምሳሌ ማለት ነው። ሌሎች ፕለጊኖችን ከፈለጋችሁ የፕለጊን ብላችሁ ማኔጅ እዚህ ጋር ኦልድ ኢንስቶልድ የሚለው አሉ። ከዚህ ጋር የምትፈልጉትን አይነት ፕለጊን ሰርች በማድረግ አድ እዚህ ጋር ኢንስቶል ማድረግ ትችላላችሁ ማለት ነው። ስለዚህ ብዙ ጊዜ የምንጠቀመው የቤዝ ማፕ ወይ ኦፕን ስትሬት ማፕ ነው። ኦፕን ስትሬት ማፕ ስታንዳርዱን አድ እናደርጋለን ማለት ነው። ልክ እንደዚህ ኦፕን ስትሪት ማፑ ከዚህ ይመጣል። ትንሽ ስትሮንግ የሆነው ዋይፋይ ይፈልጋል ሎድ ለማድረግ። እኔ አንዴ ሎድ አድርጌዋለሁ። አክቹዋሊ የኔትወርክ ችግር ነው ወይም ደግሞ ሎድ ሲያደርጉ በጣም ትልቅ ዳታ ስለሆነ ትንሽ ጊዜ ሊወስድ ይችላል። ላይክ ዚስ እዚህ ላይ አድ እናደርጋለን። ከዚህ ከቤዝ ማፑ ላይ ፊቸር እንዴት ኤክስትራክት እናደርጋለን የሚለውን እናያለን ማለት ነው። ቤዝ ማፑን ወይም ኦፕን ስትሬት ማፑን ወደምንፈልገው ኤራ ሂደን ከዛ ፊቸሮችን ማውጣት እንችላለን። ይሄ ሎድ አላረገ ብሎኝ ነው። እዚህ ጋር ምሳሌ ያጠፋል። ኒወይ ኔትወርክ ካለ አሪፍ ኔትወርክ ካለ ሎድ ያደርጋል በስነስርዓት። ወይም ደግሞ ከሌላ ፊቸር ላይ እንዴት ዲጂታይዝ ማድረግ እንችላለን የሚለው እናያለን። ለምሳሌ እዚህ ጋር የሀዋሳ ኤሪያ ፎቶ አለች። እሱን እዚህ ጋር ድራግ አድርገን ድሮፕ ማድረግ እዚህ ጋር ለምሳሌ ዞን ቱ ሌየር ብለን ለምሳሌ ይሄ ኢሜጅ አለ ሳተላይት ኤሪያል ፎቶ ነው። ከዚህ ላይ እንዴት ነው ዲጂታይዝ ማድረግ የምንችለው የሚለው እናያለን። ለምሳሌ እችን ቢልዲንጎች እና እችን መንገድ ወይም ደግሞ
የሆነ ኤሪያ ውስጥም ዲዛይን ማድረግ እንችላለን። ለምሳሌ ዲዛይን ለማድረግ እዚህ ጋር ሌየር ውስጥ መጣን። ከዛ ክሬት ሌየር ዘን ክሬት ኒው ሼፕ ፋይል ሚለውን እንካለን ማለት ነው። ልክ እንደዚህ ስናረገው ጂቲኤል ይመጣል። ልክ ሼፕ ፋይል ጂጂኤስ ላይ ክሬት እንደሚያረገው ማለት ነው። ስለዚህ ፋይል ኔም እዚህ ጋር እንሰጣለን ማለት ነው። ቢልዲንግስ ሴም ማድረግ እንችላለን። ከዛ ፋይል ኢንኮዲንግ ሲስተም ከዛ ጂኦሜትሪ ታይፕ በፖሊጎን እንመርጥልሃለን። ከዛ አትሪቡት ነው ወይም ፊልዶች ለምሳሌ ቢልዲንግ ኔም ማስቀመጥ እንችላለን። ኔም ሲቀመጥ ያው በቴክስት ነው ዳታ ታይፑ። ከዛ ሊንግዙ ወይም የሙሉ ኔሙ እንጽፍበት አጠቃላይ ሊንግዝ እዚህ ጋር መጻፍ እንችላለን። ከዛ ይሄ add to list ማድረግ ማለት ነው። ቀጥሎ ማለት እንጽፈው owner of the building ለምሳሌ owner owner of the building ብለን እሱን በቴክስት ነው የሚሆነው ዳታ ታይፑ። ከዛ ይሄን add ማድረግ እንችላለን። ከዛ land use ታይፑ እንዲሁ ምንድነው ወይ ደግሞ ቢልዲንግ ወይ ምንድነው ለሚክስድ ነው ሬዚደንሻል እና የሚለው አይነት ማለት ነው። እሱን በቴክስት ዳታ ታይፕ አድርገን አድ ማድረግ እንችላለን። የፈለግነው ፊልድ እዚህ ጋር እያየን መጨመር እንችላለን ማለት ነው። ከዛ እዚህ ጋር ሪፈረንስ ሲስተሙ ምንድነው በየትኛው ኮኦርዲኔት ሲስተሙ እንጠቀመው የሚለው ሴሌክት ማድረግ እንችላለን። በWGS ራሱ ይስራ ይሄኛው ኢንፑቱ እንደዛ ስለሆነ ማለት ነው። ከዛ ይሄን ልክ እንደዚህ ከጨረስን በኋላ ሴቭ ማድረግ ኦፕን ኦኬ ማለት እንችላለን ማለት ነው። ይሄኛው ሌየር ይመጣል። እዚህ ጋር ቢልዲንግ የሚለው ሌየር ክሬት ተደረገ ማለት ነው። ከዛ የምፈልገው እዚህ ሌየር ላይ ፊቸሮችን ኤክስትራክት ማድረግ ወይም ደግሞ ዲሳይድ ማድረግ እንጀምራለን ማለት ነው። ዲሳይድ ለማድረግ ይሄን ራይት ክሊክ እዚህ ላይ ብለን ተግል ኤዲቲንግ የሚለውን መቀጠል እነካለን ወይም ደግሞ እዚህ ጋር ተግል ኤዲቲንግ ይመጣለች። ዲዛይን ተግል ኤዲቲንግ ሳም በመጠቀም ዲታይዜሽኑ ማውራት እንችላለን ማለት ነው። ኔክስት ከዛ እቺን ፖሊጂንስ ቨርቴክስ ወስደን ብሉ ዲታይዝ ማድረግ እንጀምራለን። ማርክስ ከተፈለገ ድረስ ጄስ ላይ እንደምናደርገው ዲቴሉን ይሁን በማድረግ አይዲ ከዛ እዚህ ጋር የምንሞላቸው ነገሮች አይዲ ለምሳሌ አንደኛ የምንሰጠው ከዛ ኔሞ ምንድን ነው የዚህ ቢልዲንግ ኤ ነው ብንለው ይሄ ለምሳሌ ኦኖሮ ማን ነው ከበደ ነው ምንድን ነው ከዛ ላንድ ዩዝ ምንድን ነው ለሚለው ከዛ ኮሜድ ሲኦኤም ብለን የፈለግነው አይነት ስም መስጠት እንችላለን ማለት ነው። ዘን እቺ ቢልዲንግ ትገባለች ማለት ነው። ልክ እዚህ ላይ እንዳለ ነው የምንቀጥለው ኤዲቲንጉ። ከዛ ቀጣይ ያለው ቢልዲንግ እንደዚሁ መውሰድ እንችላለን ማለት ነው። ለኤግዛምፕል ነው እዚህ ጋር እያሳየ ያለው ዲታይዜሽን ኤጀንት ኤቭሪ ዙም በማድረግ ነው የሚሰራው። ራይት ክሊክ እናደርጋለን ስንጨርስ ማለት ነው። ልክ እንደዛ ይሄም ቢልዲንግ ቢ ነው ወሮቱ ጫላ ነው ለምሳሌ ብለን ስሙ እንሰጠዋለን። ለአንድ ጊዜ እንደ ደግሞ ሬሲ ነው ሬሲደንስ ያለው ለማለት እንደዚህ እያደረግን የፈለግነው ፊቸር ዲጂታይዝ ማድረግ እንችላለን ማለት ነው። ራይት ክሊክ ስንጨርስ ራይት ክሊክ ነው የምናደርገው። ስለዚህ ቢልዲንግ ሲ ኦነሩ እንደዚሁ ቻልቱ ለአዲሱ ሚክስ ነው ሚክስ ቢልዲንግ ነው
እዚህ ጋር ደግሞ የበለጠውን ፊቸር ዲዛይን ማለት ሪጅስተር ማለት ይችላል ወይ ደግሞ ዲዛይን ማለት ይችላል ማለት ነው። እዚህ ሊንክ ዲን ተሰነ አይዲ እዚህ ጋር የሚያስለው ነምበር ስትሪንግ ብቻ ነው። እዚህ ጋር ደግሞ ሊንክ ዲን የተፈለገውን አትሪቡት የተፈለገውን ኢንፎርሜሽን ያስቀምጣል። ሁሉንም እንደዚህ ዲታይዝ ማድረግ ይችላል ማለት ነው። ዲታይዜሽን ግጃይስ ላይ እንደዚህ ካደረግን በኋላ እዚህ ጋር አይት ብሎ ሌየር ካረንቲኒ ሴቪቱ ሴቭ ፎር ሴሌክት ሌየር ማድረግ ይችላል ወይ ደግሞ እዚህ ጋር ሴቭ ኢዲት የሚላለ ማለት ነው። ተብሎ do you want to save the change to the buildings? ይላል ቢልዲንግ ምን ላይ አለ? yes ብለን ሴቭ እናደርጋለን። እዚህ ውስጥ right click አድርገን attribute ብናየው እነዚህ ፊቸሮች ይገጣሉ ማለት ነው። id name owner እና land use ይላል ለምሳሌ እንደምንመጣው ይሄ ቢልዲንግ ይመጣል እንደዚህ እቺ ያንዳንዱ ነገር ተመጣጣለሽ ማለት ነው። ስለዚህ እስከፈለገው ድረስ ዲጂታይዝ ማድረግ እንችላለን። ላይንን ፖሊጎንም እንደዚሁ ጂአይኤስ ላይ አርካባ ላይ ዲጂታይዝ እንደምናደርገው እዚህ ላይ እንደዚሁ ዲጂታይዝ ማድረግ እንችላለን ማለት ነው። ከዛ እዚህ ጋር ቬርቴክስ ለምሳሌ ቅድም የወጣው ቬርቴክስ ቢኖር ለምሳሌ እዚህ ቬርቴክስ ቀጥም እንዳረጋት እንፈልግ ይሄ ሴሌክት እንደሆነ ይሄን እናወራና እዚህ ጋር ቬርቴክስ ቱል እቺ ጂን መጣሃለ ዘን ጂን ቨርቴክስ ዘን ለምሳሌ ይሄ እንደዚህ ማስኬድ እንችላለን ወይ ወደዛ ወይ ወደዚህ ወይ ደግሞ ወደ ትክክለኛ ወደ ሆነ ቦታ አምጥተን ስንጨርስ ራይት ክሊክ አድርገን ማስተካከል እንችላለን ማለት ነው። ስንጨርስ ራይት ክሊክ ያልቃል። ስለዚህ ኤረር ዲዛይዜሽን ኤረር እንኳን በፈጠር እንደዚህ ያሄድን ማስተካከል እንችላለን። ሴሌክት አርጎ ወደ ትክክለኛው ቦታ ላይ ማስኬድ እንችላለን ማለት ነው። ሶ ዲጂታይዜሽን ካውላ ጎደል ይሄን ይመስላል። የፈለግነውን አይነት ፊቸር እንደዚህ ዲጂታይዝ ማድረግ እንችላለን። ስለዚህ ልክ እንደዚህ ደግሞ የዚህን አትሪቡት ማስተካከል እንችላለን። ሲምቦሎጂ ውስጥ ገብተን ይሄን ሆል እንዲያረገው ይሄን አውትላይን ሲምፕል ብቻ አድርገው የዚህን ደግሞ ከለሩ የፈለግነው መርጠን ሳይዝን ጨምረንለት ፕላይ ብለ ኦኬ ማለት እንችላለን። ወይም ደግሞ ለምሳሌ ይሄን ኦኬ ከዚህ በመቀጠል ራስተር ዳታ ላይ ደግሞ እንዴት ነው የሚሰራው? ያሁኑ እስካሁን ያየነው የቬክተር ዳታ ነው። የራስተር ዳታ ደግሞ እንዴት ነው የሚለውን ማየት እንችላለን ማለት ነው። ለምሳሌ ስትሪት ማፕ ሪሙቭ እናደርገው ሌላ እናፈልገውም አሁን ሪሙቭ ወይ ላርገን ኦኬ። እዚህ ጋር እንዴት ኤክስፖርት ማድረግ እንችላለን የሚለውን በኋላ ላይ ለማየት ኤዲት ብለን ዱ እሺ፣ ሌላ ፋይል እንዴት እናው እንደምናወጣ እና የለማ ችግር የለውም። ኦኬ አሁን ከራስተር ዳታ አድ እናደርጋለን። ከራስተር ዳታ እንዴት አርኪቭ ጂአይኤስ ላይ አናላይዝ እናደርጋለን የሚለውን ለማየት ወደ ፎልደራችን እንሄድና ራስተር ዳታ አድ እናደርጋለን። ለምሳሌ ኮርዲኔት ሲስተሙ የተለያየ ነው። ትራንስፎርሜሽን መርጠን ትራንስፎርም እናደርገዋለን። የተለያየ አካባቢ ስለሆነ ነው
DMA ini masalah. Ia alus pulsar DMA lah. Advanced Land Observing Satellite di Japan itu JAXA na NASA ni lah kono. Ia sarut ya DMA ini television model lah. Kerja lah ini dalam naya highest na lowest value. Hello. Kalau orang juga modify mana dijal, simbolo justru datang. Kalau orang juga angkai rada, single band tu siu kalau milo lain macam apa? Render orang juga, itulah ia kerana lampu sebenda kami cerai. Juga misalnya kalau orang dia maraton lagi air cerai, main old ramps milo, naik cerai. Misalnya ini maraton apa lagi mana? Yang color lagi ni ada ni, ni mau dua fill lagi normal ku, yang fill lagi normal color, jika ada orang ni cila ni. Kita mau jika create new color lampu mana tu cila ni, kasih lagi lah misalnya, katalog yang milon. Nak tak jika yang fill lagi normal color mau berat ni cila ni, kita mau lebih dari tu color ni, create color lamp, katalog. Milon, okay. Lekih metal, adis color, formula malak. Kauin dah muka jis tulam salam sali. Topografi, topografi telah jenat color combination cuy color lampu salut. Selesai elevation di topografi anda kara. Bagian tengah mana? Khusus elevation yang berlatih. Orang ini selalu dalam misalnya. Ini kata kat tengahnya saya na. Elevationnya saya na. So, dari argan simbologi nak ayam ini selalu dalam mana tu na. So, kaji lagi dalam misalnya clip argan, kaji lagi. Andi itu no counter slope aspect. Nah, itulah ia service analisis untuk mesrat ini celala. So, di dalam browser bulan, misalnya, misalnya Chin, ada mana tu no? Ini kita tu Chin halu. Misalnya, di dalam kayu milon, kasih lagi chin extract memarag, di dalam lagi lagi counter na itu layu ya, cara pisahnya lagi suci di dalam cara dalam jamara chin kotor dalam mata, misalnya jika kalau clip bila search mara di dalam clip milon metal, clip plaster by max recently used, misalnya di dalam GDL instrumental clip raster by Max. In the way, a value with Amas as an input raster achieve in Yono. Send them clip a mask layer achieve a polygon raster. You know, a little default algon run margins. Kerja otomatikal ini kita bisa lakukan matlamat kerja ini part dalam pelaku matfah ini silakan kerja ini kalau simbol itu sudah datang kerja tiga dan dua saling ada nara kita pun silakan wait anda kalau kamu istilahnya macam korang tak mahu tahu, sekarang macam mana bagi clip pada lah yeses, kerana kerja clip, jadi value dalam mulai misalnya, si sedes matu, sabah sedes terus kembali tu si anda matu, jadi nalar tak kafe tarlo macam ni, jima kawabi, kayu jauh jauh kawabi, tararama ya jima nuz ista kawabi agak kawabi macam tu, jadi lori kawabi dalam mulai landing, landing dalam mulai
እዚህ አካባቢ በፍለድ ምናምን ነገር ያሳየናል ማለት ነው። ይህን ክሊክ ካረግን በኋላ እዚህ ጋር መተን እንደዚሁ ከዛ ኮንትሮል ለምሳሌ እዚህ ላይ ኮንትሮል እንዴት ነው የምንሰራ የሚለውን ማየት እንችላለን። እሱ ለማድረግ ደግሞ እዚህ ጋር ራስተር ብለን መተን ከዛ ኤክስትራክሽን ከዛ ኮንትሮል ለምሳሌ ሰው እዚህ ጋር ኢምፖርታችን ማክስ የሆነው ወይ ክሊፕ ያደረግነው ዲኤማችን ነው። ዘን ኮንትሮል ኢንተርቫል ማስገባት እንችላለን ነው የ10 ወይ ደግሞ በዛ ያለ ወይ ደግሞ በደንስ የሆነ ኮንትሮል ላይ ፋይል ማግኘት ከፈለግን ኮንትሮል ኢንተርቫል በማሳነስ መስራት እንችላለን። እዚህ ጋር ኤሊቬሽን ነው የሚሆነው። የዚህ አትሪቡት elevation ነው ተጠቅሞ ኮንትሮል ይሰራል ማለት ነው። ራይት ክሊክ ኮንትሮል ሰጥቶታል ማለት ነው። ለፈለግነው እዚህ ጋር ቼንጅ ፓራሜትር ብለን ለምሳሌ በዛ ማድረግ ከፈለግን ኮንትሮል ኢንተርቫሉ መጨመር 10 ለምሳሌ በየ10 ሜትሩ ወይም ደግሞ ሎቴሽን ለምሳሌ 510 ከሆነ ቀጣይ ያለው ኮንትር ደግሞ 520 ያሉትን ላይኖች የሚያገናኝ ኮንትር ላይን ይፈጥርልናል ማለት ነው። ሲናጠፍተን ይቻላል ማለት ነው። ይህን ኮንትሮል ላይ ይችልናል። ለምሳሌ እጅን ቀይራት የቶፖግራፊው ክሬት ከራላንድ ካታሎግ ኤሌቬሽን ኤሌቬሽን ላይ ነው ዘን ኮንትሮሉ ላይኑ መቀየር እንችላለን። ለምሳሌ ጥቁር ያለ ጊዜ ዘን ትንሽ ወፈር አድርገን እዚህ አካባቢ ላይ ስፔሲንግ ወስደን ሚጫውን እንችላለን። 15 ወይም ደግሞ 20 ማድረግ እንችላለን። ናቹራል የኮንትሮል ኢንተርቫሉ አሪፍ ዲስትሪቢሽን እንዲኖረው ለምሳሌ ይህን ኦፕን አድርገን ብናየው ቴብሉ ላይ ኤሌቬሽን ባዶ እዚህ ጋር ይሰጠናል ማለት ነው። እያንዳንዱ ኮንትሮል ላይ ፊልድ አለ፣ ኤሌቬሽን አለ፣ አይዲያቸው አለ፣ ከኤክስትራክት የተደረጉ ፊቸሮች በሙሉ ማለት ነው። እዚህ አካባቢ ላይ ገዝቷል። ተራራማ አካባቢ ስለሆነ እዚህ ጋር ኤሌቬሽን ቼንጅ ይበዛል ማለት ነው። እዚህ ጋር ደግሞ እንደዚህ ኮንትሮል ላይ ስልክ ፍላት የሆኑ አካባቢ ነው። በዚህ ላይ ደግሞ ኤሌቬሽኑ የተቀራረበ ነው ማለት ነው። ይህን ኮንትሮል ላይን ልብ ለማድረግ ለምሳሌ እዚህ ላይ መጥተን ፕሮፐርቲ ዘን ሌቭል እዚህ ጋር ሲንግል ሌቭል ዘን ፊልዱን በምን ፊልድ ነው ለብል እንዲያደርገው የፈለገው የሚለው ኤሌቬሽን ይመርጣል። እዚህ ጋር የተለያዩ ፎንቱን ከለሩን እና ሳይዞቹን አካባቢ ቀያይሮ በላይ ማለት እንችላለን። ለምሳሌ በጥቁር ስለሆነ እየታየ አይደለም፣ ቢጫ አለበት። ቢጫ እንደዚህ ለምሳሌ እዚህ ከለር ሳይዝ ተነገረ እንደዚህ አድርጎ ይጽፍልናል ማለት ነው።
አንድ ኮንቶር ማፕ ማስተካከል ይመስላል ይችላል ማለት ነው እዚህ ላይ ሰው ለምሳሌ እዚህ ላይ የሰራናቸው ማፖች ወይ ዳታዎች እንዴት ነው እናውጣው ኤክስፖርት እናደርገው ቪዲዮ ለማየት እዚህ ጋር ራይት ክሊክ ነው ኤክስፖርት ይላል ከዛ ሴቭ ፊቸር አስ ይጥራል እናካለ ማለት ነው ከዛ ፎርማት እንመርጣለን ዮፓክ አለ እነዚህ ሁሉ ፎርማቶች አሉ ከዚህ ላይ ስሪጂፒ ፋይል ለምሳሌ የሚለው መምረጥ እንችላለን ከዛ ኮንቶር ኮንቶር ቴምፕሌት ኢንተርቫል ቢለን ሴቭ ማድረግ እንችላለን ከዛ ኤክስፖርት እናደርግበት ሲአርኤስ ወይም ደግሞ ኮንቬንሽን ፍራስ ሲስተሙ ምንድን ነው የሚለው ነው የራሱን የወሰደው ይሄ ከዛ ቦታ መርጠንለት ምቱ ጋር ሲባርኩ የሚለውን ማለት ዲፋልት ውስጥ ማስቀመጥ ከዛ ኦኬ ኦልሬዲ ቴምፕሌት ሁሉ የሚለው እንደገና መጣ ማለት ከዛ ሌላ ደግሞ ይህንኑ ዳታ ለጉግል እርስ ጉግል እርስ ላይ አድ ለማድረግ በኬኤምዜድ ፋይል ኤክስፖርት ማድረግ እንችላለን። እዚህ ላይ ኤክስፖርት ብለን ፋይል ሊደርሺፕ ፋይል ትለን አውቶካድ አለ ኮማንድ ኮማንድ ፋይል ሲኤስቪ ፎርማት ሁሉም ስ ጆጂስ ወይን የምትላለች ከዛ ከዚህ ውስጥ የኬኤምኤል ወይም ደግሞ ኪሆን ጀነራል ማርካፕ ላንጉዌጅ የሚለውን መርጠን ፋይል ቦታውን ሰጥተን እንደዚሁ ጉግል እርስ ላይ አድ ለማድረግ መውጣት እንችላለን። የሰራነው ክሬት ያደረግነው ሌየሮች አዲስ ቅድም ግዛት ያደረግነው እንደዚሁ በዚህ ኤክስፖርት አድርገን ዳታውን ሴቭ ማድረግ እንችላለን። ሌሎች አፕሊኬሽኖች ላይ ለመጠቀም ማለት ነው። ልክ እንደዚሁ የስኮፕ እንደሰራነው ሌሎች አይነት አይነቶች ዲኤም ላይ ሎጂካል ፊቸሮች ለምሳሌ የፍሎ ዳይሬክሽን ፍሎ ኮምቢኔሽን ስትሪም ኦርደር ነው ወተርሺት ማለት እዚህ ላይ መስራት እንችላለን ማለት ነው። እዚህ ላይ ሰርች ያደረግን ለምሳሌ ሂል ሼድ ቪኤስኤፍ ሳራው ለምሳሌ ይሄ ይመጣል። ሂል ሼድ ላይ ኤሌቬሽን ላይ ከፒዲም ማስቀምጣለን ቺዘድ ፋክተር ትንሽ ኤንግል ቨርቲካል ኤግዛጀሬሽን ጨመር አድርገን አዚሙት ወይ ደሞ የሰናንግል ነው በዲፎልት እንዳለ ወስደ ነው ራን ብናረገው ሂልሼድ ሊኔም እንደዚህ አይነት ሂልሼድ ይሰጠናል ማለት ነው። ለምሳሌ ፓራሜትሩን ቀይረ ነው ሰናንግሉ 280 እንደው ደሞ ቨርቲካል ኤግዛጀሬሽን 7 ባረገ ከዛ እዚህ ላይ ይጨምራል። ለምሳሌ ሰናንግሩ ከዚህ ጋር የሻዶውን ይጨምራል እዚህ ጋር ማለት ነው። ለከዚህኛው ነው ልዩነት አለው። እኛን የሰራ ነው በ3 በ 180 ዲግሪ ነው አዝሙት አንግሉ ወይ ደግሞ ሰናንግሩ የዛኛው ደግሞ እዚህ ደግሞ 30 300 ራሱ ነው። ስለዚህ ለዚህ የቀያየሩ ሂልሼድ መስራት እንችላለን። ሰው ቀጣይ ላይ ደግሞ እጅን የሰራናትን ኮንቶር ማፕ እንዴት ነው በማፕ ላይአውት አዘጋጅተን ኤክስፖርት ወይም ደግሞ ሁሉንም ማፕ ኤሌመንቶች በማስገባት እንዴት ማፕ ላይአውት ሰርተን ኤክስፖርት እናደርጋለን የሚለውን እናያለን። እዚህ ላይ ስታይል ካላችሁ ኮመንት ላይ አስቀምጡልኝ። እንደዚሁም ደግሞ ላይክ በማድረግ እንድታበረታችሁ እላለሁ። ሌላ ዩቲዩቦች የምትሰሩ ካላችሁ እርስ በርሳችን እንደጋገፍ እንላችሁ እወዳለሁ። ለቆይታችሁ አመሰግናለሁ። ቀጣይ ቪዲዮ ላይ እንዴት ነው እዚህ ላይ ላይአውት ሰርተን ልክ JS ላይ ማፕ ላይአውት ሰርተን ኤክስፖርት ማድረግ ግሪድ ማፕ ኤሌመንቶችን በሙሉ አዚሙት ኖርዝ አለው ስኬል ሌጀንድ ታይትል ሁሉም ነገር እንዴት አስገብተን እናወጣለን የሚለውን እናያለን። አመሰግናለሁ ስለቆይታችሁ።